ተማሪዎች ዛሬ ደግሞ የምናየው proportional relationships የሚባለውን ሐሳብ ነው። proportional relationships ይሄ በአማርኛ ወደረኛነት ይባላል። ወደረኛነት ወይም proportionality ምን ማለት ነው? ይሄ ማለት በሁለት ዋጋዎች ወይም ከሁለት ዋጋዎች መሃል ያለው ሬሽዮ ሁሌም እኩል ሲሆን ነው ማለት ነው። ሁሌም ቢሆን እኩል ሲሆን ይሄንን አሁን በምሳሌ መልኩ እንየው። ለምሳሌ እዚህ ጋር ይሄንን ሳጥን ብናይ x የብርቱካን በኪሎ ማለት ብርቱካን በኪሎ እዚህ ጋር ተጽፏል። እዚህ ጋር 1 ኪሎ ግራም 2 ኪሎ ግራም 9 ኪሎ ግራም እንደምሳሌ ያህል። ይሄ ደግሞ ዋጋው ነው እንበል። ላ ዋጋው ደግሞ 3 ብር 6 ብር 27 ብር። እንግዲህ አሁን ዋጋው y ማለቴ ነው በኪሎ x ማለቴ ነው ቢካፈል ምን ይሰጠናል? አሁን ለምሳሌ ይሄ y እንግዲህ ዋጋው ነው። የy ለx ወይም ደግሞ y to x ሬሽዮን ብናይ ምን ይመጣልናል? የመጀመሪያው ረድፍ ላይ 3 ለአንድ አይደል? ወይም 3 ሲካፈል ለአንድ ነው የሚሆነው አይደል? ስለዚህ እኩል ይሆናል 3 ለአንድ። ከዛ ሁለተኛው መስመር ላይ ደግሞ 6 ለሁለት 6 ለሁለት። ሶስተኛው ላይ ደግሞ 27 ለ9 አይደል? አሁን እነዚህ ዋጋዎች በጠቅላላ እኩል ናቸው። 3 ሲካፈል ለአንድ ምን ማለት ነው? 3 ሲካፈል ለአንድ 3 ነው። 6 ሲካፈል ለሁለት 3 ነው። 27 ሲካፈል ለ9 3 ነው። ስለዚህ እነዚህ ሁለቱ ዋጋዎች ወይም እነዚህ ሁለት የሆነ ነገር ወክለው የሚቀመጡ ቫሪያብሎችን ልበላቸው ከነሱ ማህል ያለው ሬሽዮ ሁሌም አንድ አይነት ቁጥር ነው። ስለዚህ x እና y proportional ናቸው ማለት ነው። በዚህ ሳጥን ላይ ያሉትን ዋጋዎች አይተን proportional መሆናቸውን አረጋግጠናል አይደለ? ምክንያቱም y ሲካፈል ለx ሁሌም አንድ አይነት ቁጥር ነው የሚሰጠን። ይሄ ሲካፈል በዚህ ይሄ ሲካፈል በዚህ ይሄ ከዚህ ጋር ሲካፈል ሁሌም ቢሆን 3 ነው የሚሰጠን። ማለትም ከዚህና ከዚህ መሃል ያለው ሬሽዮ ሁሌም አንድ አይነት ነው። ስለዚህ proportional ነው ብለን ፈርደናል። አሁን ግን አንዳንዴ proportional ያልሆኑ ዋጋዎች ሊኖሩ ይችላሉ። ለምሳሌ እነዚህን እንመልከት። a እና b እንግዲህ የተለያዩ ነገሮች ናቸው ዋጋዎች ናቸው ግን እርስ በራሳቸው የሆነ አይነት ግንኙነት አላቸው እንበል። a 1 ሲሆን b 3 ነው። a 2 ሲሆን b 6 ነው። a 10 ሲሆን ደግሞ b 35 ነው። ስለዚህ ልክ የመጀመሪያው ሳጥን ላይ እንዳደረግነው b ከa ጋር ያለውን ሬሽዮ እንመልከት እና በርግጥ proportional መሆናቸውን እናረጋግጥ። b ሲካፈል ለa ወይም b to a ምን ይሆናል ማለት ነው? 3 ለ1 በጣም ጥሩ። ከዛስ b to a በሁለተኛው ረድፍ ላይ ደግሞ ወይም 6 to 2 ወይም 6 divided by 2 ወይም 6 ሲካፈል ለ2 ይሄ ደግሞ እንደዚህ ይሆናል። ከዛስ 35 ሲካፈል ለ10 አይደለ? ያው ሶስተኛው ረድፍ ላይ ያለውን ነው የምናየው። ይቅርታ አጠፋሁት። ሶስተኛው ረድፍ ላይ ያለው አሁን እዚህ ላይ ምን እናያለን? 3 ሲካፈል ለ1 3 ነው። 6 ሲካፈል ለ2 3 ነው። እስካሁን እንግዲህ proportional ናቸው አንድ አይነት ቁጥር ነው ያገኘን ያለ ነው። ግን 3 35 ሲካፈል ለ10 ግን 3.5 ነው። ስለዚህ ይሄ የተለየ ቁጥር ስለመጣ ከቢና ኤ መሃል ያለው ሬሽዮ ላይ የተለየ ቁጥር ስለመጣ እዚህ ጋር 3 3 ብሎ እዚህ ጋር 3.5 ስላለ ቢና ኤ proportional አይደሉም ማለት ነው። ስለዚህ ቢና ኤ proportional አይደሉም። እነዚህ ግን x እና y ግን proportional ናቸው።
በነገራችን ላይ የግድ y to x ብቻ መሆን የለበትም። የነዚህን የx እና y ግንኙነት ፕሮፖርሽናል መሆኑን ለማረጋገጥ የግድ y to x ወይም y over x ብቻ ማድረግ ግድ አይለንም። x to y ማድረግ እንችል ነበር። x to y ብናደርግ ኖሮ x to y ማለት 1 ሲካፈል ለ3 ለማለት ነው። 1 ሲካፈል ለ3 ከዛስ 2 ሲካፈል ለ6 9 ሲካፈል ለ27 ብናደርግ ሁሌም አንድ አይነት ቁጥር ነበር የምናገኘው አይደለ? አንድ ሶስተኛ ነበር የምናገኘው። ስለዚህ ሁሌም አንድ አይነት ስለሆነ ከሁለቱ መሃል ያለው ሬሽዮ ሁሌም አንድ አይነት ይሆን ነበር አይደለ? ከx to y ያለው ሬሽዮ ሁሌም አንድ አይነት ስለሆነ እሱም አንድ ሶስተኛ ስለሆነ እነዚህ x እና y በርግጥ ፕሮፖርሽናል ናቸው ማለት እንችላለን። በዚህም መልኩ ይሄኛው ሁለተኛው ሳጥን ላይ ያለውን ብናይና b2a b2n ነው ያየነው አይደለ? b2nም አይተን ከዛ ወይም ደግሞ a2bንም ማየት እንችል ነበር። ዋናው ከሁለቱ ቫሪያብሎች ወይም ከሁለቱ ዋጋዎች መሃል ያለው ግንኙነት ፕሮፖርሽናል መሆኑን ለማረጋገጥ ከሆነ ይሄ ሲካፈል ይሄ ይሄ ሲካፈል ይሄ ይሄ ሲካፈል ይሄ ሁሌም አንድ አይነት መልስ እንደሚሰጥ ነው እንጂ ማረጋገጥ ያለብን። በመጀመሪያ ይሄንን አስቀደምን ወይም ይሄንን አስቀደምን እሱ ብዙ ትልቅ ለውጥ አያመጣም። አሁን በዚህ መሰረት ይሄንን ጥያቄ ብንጠየቅስ ጥያቄው ምን ይለናል? 15 to 12 equals 35 2x ይለናል። ይሄን ማለት 15 ለ12 እኩል ይሆናል 35 ለx። ይሄንን በቅድም በብርቱካን በኪሎ ስንት ዋጋው ስንት እንደሆነ በሚለው ሐሳብ ልንገልጸው እንችላለን። ለምሳሌ 15 ብርቱካን 15 ኪሎ ልበለው 15 ብርቱካን ሳይሆን 15 ኪሎ ልበለው 15 ኪሎ ለ12 ብር ከሆነ በነገራችን ላይ ሬሽዮ እንደዚህ አርጎ ነው የሚጻፈው አይደለ? በሁለት ነጥብ ግን በክፍልፋይም ሊጻፍ ይችላል። በክፍልፋይ እንደምንጽፈው ወይም ፍራክሽን እንደምንጽፈው ልንጽፈው እንችላለን። ይሄንን ባለፉት ቪዲዮ አይተን ነበር። ስለዚህ ይሄ ጥያቄ የሚጠይቀን ምንድነው? 15 ኪሎ ለ12 ብር ከሆነ 35 ኪሎ ለስንት ይሆናል ይለናል። x የምትወክለው እንግዲህ ስንት ብር እንደሆነ ነው እንበል። ይሄ እንግዲህ ጥያቄው እንደዛ አላለንም እንዴ? በምሳሌ መልኩ ጽፈው ይሻላል ብዬ ነው። ስለዚህ ይሄ ስንት ብር ይሆናል? x እንግዲህ የምትወክለው የሆነ የብር ዋጋ ስንት ብር እንደሆነ ነውና ብር አጠገቧ ብር ብዬ ጽፌያለሁ። እና እንግዲህ የሚያረጋግጥልን ይሄ ጥያቄ ምንድነው? በኪሎና በብር መሃል ያለው ግንኙነት ፕሮፖርሽናል እንደሆነ ነው። ስለዚህ በእነሱ መሃል ያለው ግንኙነት ፕሮፖርሽናል ከሆነ ያንዱ ዋጋ ኪሎ ማለት ነው ሲካፈል የሌላው ዋጋ ብሩ ማለት ነው ሁሌም ቢሆን አንድ አይነት ሬሽዮ አንድ አይነት ቁጥር ነው የሚሰጠን። ልክ ያለፈው ቀድም ያየነው ምሳሌ ላይ እንደተግባባን ማለት ነው። ስለዚህ የኤክስን ዋጋ እንዴት ማግኘት እንችላለን? ክሮስ መልቲፕሊኬሽን የሚባለውን ስልት ተጠቅመን የኤክስን ዋጋ ማግኘት እንችላለን። በርግጥ ኤክስን ለብቻዋ አድርገን ኤክስን ነጥለን ልክ እንደ በግራም በቀኝ ሌፍት ሃንድ ሳይድ ራይት ሃንድ ሳይድ አድርገን ብለንም እንደዛ ይሄ ያለ አይደለ? በፊት ምዕራፍ ላይ እንደተነጋገርነው ልናገኘው እንችል ነበር። ግን ክሮስ መልቲፕሊኬሽን የሚባለው ስሌት ደግሞ በጣም ቀላል ስለሆነ በሱ መሰረት መጠቀምም እንችላለን። ስለዚህ እንዴት ነው የምናደርገው? ክሮስ መልቲፕሊኬሽን ላይ ይሄ እና ይሄ ቢባዛ እኩል ይሆናል ይሄ እና ይሄ። ስለዚህ 15 ሲባዛ በx እኩል ይሆናል 12 ጊዜ 35 15 እንግዲህ 15 x እኩል ይሆናል 12 ጊዜ 35 ስንት ነው? እንግዲህ ለቀስ ብላችሁ ማስላት ትችላላችሁ። እኔ ቀድሜ አሲ ማለት መልሱን አግኝቼው ስለሆነ 420 ነው ይሄ። ከዛስ xን ለብቻዋ ለማድረግ እዚህ ጋር በ15 እናካፍላለን እዚህም በ15 እናካፍላለን። ስለዚህ 420 ሲካፈል 15 ስንት ነው? 28። ስለዚህ ይሄ
የx ዋጋ 28 ብር ነው ማለት ነው። ምክንያቱም proportional እነዚህ ዋጋዎች ይሄና ይሄ ዋጋ ይሄና ይሄ ዋጋ proportional እንደሆነ ስለምናቅ በcross multiplication በሚባል ስልት ይሄንን የxን ዋጋ አገኘን ማለት ነው። አሁን ደግሞ ይሄንን ጥያቄ መልሱ ብንባልስ? ይሄንን ጥያቄ መልሱ ስንባል ልክ እንደ በፊቱ ነው የምንሰራው። በክፍልፋይ notation ወይም በክፍልፋይ አጻጻፍ ይሄንን እንጽፋለን አይደል? እንደዚህ አድርገን ልንጽፈው እንችላለን። ratios በክፍልፋይ መልኩ ሊጻፉ ይችላሉ። ይሄንን ቀድም የተነጋገርንበት ነው። እና cross multiplication በሚባለው ስልት ይሄንን ከዚህ ጋር እናባዛለን። ከዛ እኩል ይሆናል የዚህና የዚህ ብዜት። ከዛስ ይሄን ማለት ምን ማለት ነው? 3 ጊዜ 12 እኩል ይሆናል x ጊዜ 6 አይደለ? 3 ጊዜ 12 ያው 36 ነው። እኩል ይሆናል ይሄንን 6x እንበለው። ያው አንድ አይነት ነው። x-ን ለብቻው ለማስቀረት right hand side ወይም በቀኝ በኩል ያለውን በ6 አካፍላለሁ። እንደዛ ካደረኩ ደግሞ በግራ በኩል ያለውንም በ6 ማካፈል ግድ ይለናል። ስለዚህ 36 ሲካፈል ለ6 6 ነው። ከዛ x ለብቻው ተቀራለች ምክንያቱም 6 ሲካፈል ለ6 1 ነው። አንድ ጊዜ x ነው። ስለዚህ የx ዋጋ 6 ነው ማለት ነው። ይሄ ማለት የx ዋጋ 6 ነው ማለት ነው። ስለዚህ እንደዚህ አይነት ጥያቄ ሲመጣ ነገሮች ፕሮፖርሽናል መሆናቸውን ከማረጋገጥም በላይ ያልታወቀ ቁጥርን ማግኘትም እንችላለን ማለት ነው።